በእርሷ ደስ ይበለን በሰንበተ ክርስቲያን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋናነት በስብከተ ወንጌል ከገጠር እስከ ከተማ በየዘመኑ ባሉ የእውቀትና የቴክኖሎጂ ደረጃዎች ተሻግራ ስብከተ ወንጌልን ተደራሽ ለማድረግ ስትጥር ቆይታለች። ለዚህም የትላንት ሊቃውንቶቿ በዋናነት ይጠቀሳሉ። ተደራሽ ከመጥቶንባቸው የቴክኖሎጂ መንገዶች አንዱ የሬዲዮ ሞገድና የቴሌቪዥን ስርጭት አንዱ ነው። የሬዲዮ አገልግሎት ዛሬም ቢሆን በገጠሩ የሀገራችን ክፍል በዋናነት ተደማጭ ነው። ታዲያ ከ1954 ጀምሮ ከኢትዮጵያ ሬዲዮ አገልግሎት ጋር በመተባበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ30 ደቂቃ የሬዲዮ መርሃ ግብር ነበራት። በዋናነት ታዲያ ድምፅን መሰረት አድርጎ በአዘጋጅነት በተጋባዥነትና በማስተማር ሊቃውንቶቿ ይተጉ ነበር። ከነዚህ ቀደምት በድምፅ ክህሎታቸውና በሳቢ አቀራረባቸው ገና በልጅነታቸው ወደ አዘጋጅነት የመጡት አቶ ሙልጌታ ወልደ ሚካኤል አንዱ ናቸው። ባለፈው ሳምንት የትላንቱ የሬዲዮ ዝግጅት ምን ይመስላል በሚል በትስታ አብረውን ቆዩ። እነሆ በተከታይ ክፍል ተመለስን። ቆይታችሁን ከኛ ጋር አድርጎ ኢትዮጵያ ኦርቶዶክስ ቤተክርስቲያን በሬዲዮ ፕሮግራም ከመጀመሩ በፊት ይቅደም አይቅደም አላስታውስም እንጂ የመንበረ ጸባኦት ቅድስት ሥላሴ ካቴድራል ብስራተ ወንጌል በሚባል ሬዲዮ ጣቢያ በኩል ያቀርብ ነበረ። ራሱን ችሎ ካቴድራሉ ራሱን ችሎ በዛ በብስራተ ወንጌል ሬዲዮ ጣቢያ ያቀርብ ነበር። ይሄ ብስራተ ወንጌል ሬዲዮ ጣቢያ ያኔ በመካነ ኢየሱስ ስር የሚተዳደር ነበር። ነጮች ናቸው የሚያስተዳድሩት እና አብዛኛው ለስብከት የሚገለገሉበት ነበረ። ነገር ግን የተለያዩ ፕሮግራሞችን በማቅረብ ተወዳጅ የነበረ ታላላቅ ጋዜጠኞች የነበሩበት እጅግ የሚወደዱ ጋዜጠኞች የነበሩበት ለምሳሌ እንደው ባስታውስ ልሽ ከብስራተ ወንጌል ምናምን ከኛ እንኳን ቢወጣ እነ ዘውዱ ታደሰ የሚባል ጀርመን ሬዲዮ ጣቢያ የሚሰራ ኃይል ወልደ ጻድቅ መሆን አለ። በኋላ ወደ ኢትዮጵያ ሬዲዮ እንግዲህ የአብዮቱ ከፈነዳ በኋላ ግን ወደ ኢትዮጵያ ሬዲዮ ተዛውሯል፣ ተጠቃሏል እና የተለያዩ ጋዜጠኞች ዶክተር ንጉሥ የተፈራ ምናልባት ሰሚ እንደሆነ እዛ በጣም ተወዳጅ የነበረ በኋላ በአብዮቱ ጊዜ ሊቀመንበር መንግስቱ ኃይለማርያም ናቸው ቀጥታ ወደ ሬዲዮ ጣቢያ እንዲዛወርና የተለያዩ ፕሮግራሞች እንዲያቀርብ የተደረገውና የሚያቀርባቸው ፕሮግራም በጣም ግሩም ስለነበሩ ያ ሬዲዮ ጣቢያ በጣም ይወደድ ነበረ እና በዚህ ምክንያት ደግሞ መንበረ ጸባኦት ቅድስት ሥላሴ ካቴድራል በኩል የሚያቀርቡ አዘጋጆችም ምርጥ ምርጥ ስለነበሩ በጣም የሚደመጥ ነበረ እና በአጠቃላይ በዛን ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምዕመናን የምታደርሳቸው መልእክቶች ሰፋ ያለና በተለያዩ አቅጣጫ ስለነበረ ምዕመናንን ለመያዝ በጣም ምቹ ወቅት ነበር ማለት ይችላል። እውነት ለመናገር ያኔ ምን ያህል ተደማጭ እንደነበረ ስምትገመግሙበት ሁኔታ ነበረ። እንግዲህ አሁን እንዳልኩሽ የእኛን ቅድም በአልኩሽ መሰረት የህዝብ አስተያየት የምዕመናን አስተያየት ይመጣል። ያ የሚመጣው አስተያየት በሬዲዮ እናቀርበዋለን። መርጠን እንትን ድክመት አለባችሁ በዚህ በኩል የሚባለውን እናቀርባለን። አይ በጣም ጥሩ ነው፣ በዚህ መሰረት ቀጥሉበት፣ በርቱ የሚሉ አስተያየቶች እናቀርባለን። ከዛ በተጨማሪ ደግሞ በአዲስ ዘመን ጋዜጣ ላይና አምድ ስለነበረን እንደገና ደግሞ በዜና ቤተክርስቲያን ጋዜጣ ላይም አድማጮቻችን አስተያየት እናቀርብ ነበርና ትልቅ ጉዞ ነበር ማለት ይቻላል። እውነት ለመናገር ያኔ እስቲ ለማስታወስ ያህል መግቢያዋን እስቲ ይበሉልን። ሁልጊዜ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ነው የሚል እንደነበረ እኔ ራሴ እል ነበረ።
ሌሎቹም እንግዲህ የራሳቸው ሲቀርቡ የሚያቀርቡት አባባል አለ። እኔ ግን እንደዛ እንደነበረ አስታውሳለሁ። ከዛ በኋላ ይሄ ለምዶብኝ ወደ ኢትዮጵያ ሬዲዮ በገባሁበት ጊዜ ይህ የአብዮታዊት ኢትዮጵያ ድምጽ ሬዲዮ ነው እል ነበረና ድምጽ የሚለው ግን ከዚህ ነው የወሰድኩት። አሁን ደግሞ ወደ ጋዜጣው እንምጣና ያው ቅድም እንዳነሱት አዲስ ዘመን ጋዜጣ እንግዲህ በኢትዮጵያም ታሪክ ረጅም ጊዜ ያስቆጠረ ጋዜጣ ነውና እዛም ላይ ቤተክርስቲያኒቱ አምድ ነበራትና ምን ይመስል ነበር እዛስ ላይ የሚቀርቡት? ዜና ቤተክርስቲያን ጋዜጣ እንግዲህ አንድ ተደራቢ ጋዜጣ ነበር፣ ግን ያን ያህል እንደ ዜና ቤተክርስቲያን ጋዜጣ ተወዳጅና ተፈላጊ ነበር ማለት አልችልም። እንግዲህ ጋዜጣው ያው በሳምንት አንድ ጊዜ የሚወጣ ነው። ብዙ ሰዎች የሚሳተፉበት ነው። ውስጥ ካሉት ሰዎች ውጪ ተሳታፊ በበጎ ፈቃድ የተለያዩ ጽሁፎችን የሚያቀርቡ የቤተ ክርስቲያኒቱን አጠቃላይ ሁኔታ የሚያሻሽል የሚያሳድግ ምእመናን ቤተ ክርስቲያናችን እንዲወዱ እንዲያፈቅሩ የሚያደርጉ መልእክቶችን ያቀርቡ ነበር፣ ይጽፉ ነበረ። ከዛ በተጨማሪ ደግሞ ያው ብዙ ፕሮግራም አዘጋጆች ስለነበሩም እያንዳንዱ ሰው በዜና ቤተ ክርስቲያን ጋዜጣ አንዳንድ የተወሰነ ጽሁፍ እንዲያቀርብ ይደረጋል። አንቺ በዚህ ላይ ስሪ ከተባልሽ ሰርተሽ ታቀርቢያለሽ እና ሁሉም ስለሚያቀርብ የተለያየ መልእክቶችን ነው የምታገኝበት። ዜና ቤተ ክርስቲያን አንድ አይነት ብቻ ሳይሆን የተለያየ ስሜት፣ የተለያየ ሁኔታ የሚያንጸባርቁ መልእክቶች ይተላለፉበት ስለነበረ በጣም ተወዳጅ ነበረ እና ብዙ ሕዝብ ነበር የሚገዛው። በየአድባራቱ ይከፋፈላል፣ ይላካል፣ ክፍለ ሀገር ሁሉ ድረስ ይሄድ ነበረ እና ዜና ቤተክርስቲያን በጣም በወቅቱ እንዳልኩሽ አንድ ጋዜጣ ነበረ ነው ማለት ይቻላል። ከአዲስ ዘመን ጋዜጣ ውጭ ዜና ቤተክርስቲያን ነበር ብዙ ነገሮችን የሚያቀርበውና በጣም ተወዳጅ የነበረ ዜናዎች በብዛት ይቀርባሉ። እንደገና ደግሞ መልእክቶችም እንዳልኩሽ የተለያዩ አዘጋጆችና የውጭ ተሳታፊዎችም ታክለው የሚያቀርቧቸው ጽሁፎች ስለነበሩ አንቺ የፈለግሽው መርጠሽ የምታነብበት ጋዜጣ ነበር ማለት ትችያለሽ። እና በጣም ጥሩ ነበር ማለት ለመናገር። ምናልባት አዲስ ዘመንስ ላይ የራሷ ምናልባት አምድ ኖሮ ምጽፍበት አልነበረ? አዲስ ዘመን እንግዲህ ያው የቤተ ክርስቲያናችን መልክ ለየት ባለ መልኩ እንግዲህ የመንግስት ሚዲያ ስለሆነ ልክ የተንዛዛ ነገርም አይደለም የሚቀርበው። እጥር ምጥን ብሎ አንባቢን የሚስብ ነገር ልክ እንደ አዲስ ዘመን ጋዜጣ አዘጋጆች እንደሚያቀርቡት ሁኔታ እኛም እንደዛ ለማቅረብ ነበር ሞክሮ። እንደ አጋጣሚ ሆኖ አስተባባሪ ሆኜ ሰርቻለሁ፣ አዘጋጅም ሆኜ ሰርቻለሁ። በዛ ነው ተደራራቢ ስራዎች ነው የምትሰሪው። ያኔ አንድ አይነት ስራ ብቻ አትሰሪም። ዜና ትሰሪያለሽ፣ ፕሮግራም የሬዲዮ ፕሮግራም ታቀርቢያለሽ፣ እንደገና ደግሞ በአዲስ ዘመን ጋዜጣ የሚቀርቡ ጽሁፎችንም ታዘጋጃለሽ። እና እንደ አጋጣሚ ሆኖ እኔ በዛን ልጅነቱ ወቅት እንግዲህ የእሳትነት ዘመን ነበረና ያንን አምድ አንተ በኃላፊነት ምራና ጽሁፎችም እያዘጋጀ አቅርብ ተብዬ ምናልባት ከአንድ አመት በላይ ሰርቻለሁ። ወደ መጨረሻው አካባቢ የቤተ ክርስቲያናችን የሚዲያ ስራዎች በመንግስት በኩል እንዳይተላለፉ እስከተደረገበት ጊዜ ድረስ በሬዲዮም በአዲስ ዘመን የሚቀርብ ስለነበረ ሰራ ነበረና እኔ ራሴ ብዙ ጽሁፍ አቀርብ ነበረ እና በዛ በማቀርባቸው ጽሁፎችም ብዙ ሰው ይደሰታል። አንዳንዱ ደግሞ እንግዲህ ያኔ ምልሽ ያን ያህል ብስለቱም ስላልነበረ በድፍረት ገብቼ ማቀርባቸው ጽሁፎች ነበሩና እስከ መቀጣትም የደረስኩበት ጊዜ እንደነበረ አስታውሳለሁ። እና እኔ ራሴ አቀርባለሁ፣ እንደገና ደግሞ ሌሎች ተሳታፊዎች ከሊቃውንትም የሚቀርቡ ጽሁፎች ያንን ኤዲት እያደረግን አቀርብ ነበር እና በአዲስ ዘመን ጋዜጣ እንዳልኩሽ ጥሩ ተነባቢነት ነበረው ማለት ይቻላል። ብዙ ስራ ትሰራላችሁ። የዜና ቤተ ክርስቲያንም ላይ አንድ ጽሁፍ እንድታቀርቡ ትገደዳላችሁ፣ ወይም ደግሞ በፍላጎታችሁም ሊሆን ይችላል ትሰራላችሁ። እንደገና ደግሞ አዲስ ዘመንም አለ፣ የሬዲዮ ደግሞ ማዘጋጀቱ አለ እና ብዙ ስራ ውስጥ ነው የምትሳተፉት። ምናልባት እስቲ በዚህ ውስጥ ስ ገጠመኝ በስህተትም ሊሆን ይችላል ምናልባት ገጠመኝ ካላችሁ እስቲ። አንድ ጊዜ እንደጀመርኩ የሬዲዮ ፕሮግራም እንደጀመርኩ ማስተዋወቅ እንግዲህ ብዙም የግዕዙ እንትን አልነበረኝም እና ኤሎሄ ኤሎሄ ላማ ሰበቅታን የሚል አላለም። እኔ ግን ምን አድረኩ መለሽ እሱ አነባቡ አልገባኝም። ኤሎሄ ኤሎሄ ላማ ሰበቅታኒ ብዬ አጥብቄ
ሬዲዮ ላይ ለቀዋለሁ። ስመጣ በቃ በሙሉ እዚህ ሊቃውንቱ እንዴት ህፃን አስገብታችሁ እንደዚህ ጨዋሻ? እውነት ለመናገር በጣም በጣም ደንግጬ አንድ ሳምንት ድረስ አልሰራም ብዬ ጥዬ፣ ምክንያቱም መጠየቅ ነበረብኝ እንዴት እንደሚነበብ ምን ማለት እንደሆነ እስከነ ትርጉም ጠይቄ ማወቅ ነበረብኝ። ግን ያንን ሳላደርግ የልጅነት እንትን ስለሆነ ገብቼ እንግዲህ መንግስት ሬዲዮ ላይ ነው ያ የተለቀቀና ሰው ሁሉ እንዲህ ያለ ያልተማረ ልጅ እያስገባችሁ መጫወቻ አረጋችሁት ቤተክርስቲያናችን ብለው ያሉበት ጊዜ አስታውሳለሁና፣ ከዛ በኋላ ግን ምንም ነገር ሲሆን የማላውቀው ነገር ሳልጠይቅ ሳልረዳ እስከነ ትርጉሙ ሳይገባኝ በምንም አይነት እዛም ሬዲዮም ከሄድኩ በኋላም እንደዚሁ ነው። አሁን አንዳንድ ሬዲዮ ቴሌቪዥን ላይ አዘጋጆች ሲያቀርቡ፣ አንባቢዎች ሲያቀርቡ፣ ዜናም ሲያቀርቡ አንዳንድ ቃላት ቤተክርስቲያናችን ውስጥ ሳይሆን በጣም እንደው ቀደስ ማይሉ አሁን ከተማረ ሰው ማይጠብቅ አሁን በቤተክርስቲያናችን ደዌ ነው እንጂ ደዌ አይባልም ሲነበብ፣ ግን አብዛኛው ደዌ ይሉሻል። አረ ብዙ ነገሮች ነው እና ሳይጥ መረዳት ጠይቆ መረዳት አለበት። አንደኛ ነገር አነባበቡን በተለይ የቤተ ክርስቲያን ትምህርት የተማሩ ብዙ ስላሉ ሲያዳምጡ እንዴ ምንድን ነው የሚሰማቸው? በእውነት ለመናገር እኔ ራሴ አሁን ከዛ በኋላ ሁኔታዎች ስለተረዳው በምንም መልኩ እንዳልኩሽ ሳልጠይቅ ሳልረዳ አላቀርብም። ግን አሁን ደግሞ ስሰማ በጣም ስቅጥጥ ያደርገኛል ያልሆነ ቃል አነባበብ ስሰማና ይህ ጥንቃቄ መደረግ አለበት። በእውነት አሁን ኤድስ ነው የሚባል አይደለ? ግን ሲያነቡ ከላይ ከመሪዎች ጀምሮ ኤድስ እያሉ ነው የሚያነቡ። በጣም ከተማረ ሰው ማጠብቂ ከላይ ካለ ኃላፊ ጀምሮ ኤድስ ተብሎ ሲነበብ ምን ማለት ነው? መጠየቅ አለበት። ሌሎችም ሁለተኛ ደግሞ የክፍለ ሀገርሽን ቋንቋ ዘይቤ አነጋገር እዚህ ሚዲያ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቴሌቪዥን ጣቢያ እንደ ብሔራዊ ነው የምትጠቀሚበት። ሁሉም ሕዝብ አንድ አይነት ቋንቋ፣ አንድ አይነት ስሜት መስማት ነው የሚፈልገው። አንቺ ግን የተወለድሽበት አካባቢ ዘይቤ መተሽ እዚህ ሪ እያልሽ ወይም ደግሞ ዲስ እያልሽ ብታቀርቢ በጣም ልክ አይደለም እና ብዙ ስትሰሚያቸው ምልሽ የሚያስደነግጡሽ ነገሮች አሉና ብዙ ጥንቃቄ ያስፈልገዋል ለማለት ነው። ሁሉም ምናልባት የራሱ ሙያ ስላለው ምናልባት አሁን ሬዲዮና ቴሌቪዥን ወይም ደግሞ እንደዚህ ለህዝብ የሚቀርቡ ነገሮች ላይ ጥንቃቄ ይደረግ። ድምጽ ራሱ ዋጋ አለው ነው። ምናልባት እናንተ ስትገመገሙ ድምጽ ላይ በጣም ታይቶ ነው ተጠንቶ ነው ድምጽ ላይ ምሰሩት። ዋናው ድምጽ ላይ ነው። በተለይ ሬዲዮ ድምጽ ወሳኝ ነው። እኔ ስገባ ሬዲዮ ጣቢያ እዚህ ልምድ ነበረኝ። እንደውም አሁን እዛ ከሌሎች ጋር ስፈተን አንተ መፈተን አይገባህም ተብዬ እንደዚሁ እንዳልፍ ነው የተደረገው። እዛ ኢትዮጵያ ሬዲዮ እዚህ ብዙ ጊዜ በዛው ስለሰራው ያው ህዝቡ ስለሚያውቅ ድምፄን። ነገር ግን ብዙ ከዛ በኋላ ብዙ ፈተናዎች ነበሩ። የማስታወቂያ ሚኒስቴር የሚያወጣው ፈተና አለ። በኢትዮጵያ እዛ ትፈተኛለች። ሲፒኤ የሚባል ነበር፣ የሰራተኛ አስተዳደር ቢሮ እዚህ ብርሃንና ሰላም ጎን ነበረ። እንደውም አሁንም አለ ይመስለኛል። እዛ ሄደች ትፈተኛለች። መጨረሻ ላይ ደርግ ማስታወቂያ ቢሮ ሄደች ነው የምትፈተኝ። ይህ ሁሉ ፕሮሰስ አልፈች ነው እንትን የምትይው እንጂ ዝም ብለሽ አትገቢም በምንም መልኩ። እና ያን ሁሉ ሂደት ሄደች ነው እና እንደዛን ጊዜ ነበረ የሚሰራው በዛ መሰረት ነበረ። እና ድምፅ ወሳኝ ነው፣ በተለይ ሬዲዮ ላይ ከእውቀት አንጻር ብቻ ሳይሆን ድምፅም ራሱ በጣም ወሳኝ ነው። እንደው እዛን ጊዜ የነበር ነው እንዳልኩሽ፣ ብዙ ሁኔታዎችን አልፈች ነው እና እዚያ የምትገቢው አድማጭሽ አንቺን ለመስማት ብቻ ቆሞ ያዳምጥሻል። መንገድም ላይ እየሄደ እንኳን መንገድ ላይ ሬዲዮ ቢሰማ
አንቺን ቆሞ ያዳምጥሻል። ኢትዮጵያ ሬዲዮም ዜና አቅራቢዎች፣ የፕሮግራም አዘጋጆች ያው እንዳልኩሽ በድምጻቸውም በአነባበብ ስታይላቸውም እየተለዩ ስለነበሩ በጣም በጣም የሚደመጥበት ጊዜ ነበረ። አሁን አላቅም እንግዲህ ሚዲያውን በስተዋል ላልና ማን ከማን እንደምትሰሚ አታውቂውም። የትኛው ጥሩ ነው የትኛው እንዲህ ማለታችን ግን ያን አንድ ሬዲዮ ጣቢያ ብቻ ስለነበረ በዛ ደግሞ የሚቀርቡት ጋዜጠኞች ያው ውሱን ስለሆኑ ይታወቃሉ። ግን እነዛን ለማድመጥ ህዝቡ የነበረው ፍላጎት መልእክቱን ከማዳመጥ ያንቺን ድምፅ ለመስማት ነው አብዛኛው በቃ ፍላጎት የነበረው ማለት ይቻላልና ያው ሬዲዮ ሲሆን እንደዛ ነው የሚሆነው። በጋዜጠኝነቱ ላይ አሁን እንግዲህ ብዙ ልምድ ይዘዋል፣ በቤተ ክርስቲያኒቱ ሚዲያ ላይ እንዲሁም ደግሞ በኢትዮጵያ ሬዲዮም ስለሰሩ እንግዲህ ብዙ ልምድ አለ እና የእኛ አሁን የቴሌቪዥን መርሃ ግብር ያዩታል? እከታተላለሁ። እንዳውም ብዙ ጊዜ ከእናንተ አንጻር እንዴት ይገልጹታል? እንግዲህ ምልሽ ገና ብዙ መዳበር ያለበት ነገር አለ። አሁን በጣም ጥሩ ነው ምናምን ብዬ ላልፍ አልችልም። እንደ አጀማመሩ ጥሩ ሁኔታዎችን እየሰራ ነው ያለው እያቀረበ ነው ያለው። ነገር ግን የተለያዩ ፎርማቶች ደግሞ መኖር አለባቸው፣ የተለያዩ ፕሮግራሞች መቅረብ አለባቸው። ዝም ብሎ ብቻ ቤተክርስቲያናችን ዜናና የቤተክርስቲያናችን ስብከት ወይም ትምህርት ብቻ መስጠት በቂ ነው እያላምንም። እንግዶችን መጋበዝ አለብሽ። በጣም ለምሳሌ የቆዩ ሊቃውንትን ቤተክርስቲያናችን እንዴት ነበረች፣ አሁን በጣም በፊቱን ታሪክ ስለማያውቅ ነው ወጣቱ በቃ ዝብርቆ የወጣበት ማለት ይቻላል። እና የጥንቱን ባህል ሁኔታ ቤተክርስቲያናችን ታሪክ የሚያስረዳው ሰው ቢኖር በሚገባ ወጣቱ በእውነቱ ለመቀበል ወደኋላ አይልም። ግን በደንብ እያዝናና የሚያስተምረው የሚያስረዳው ፕሮግራም መኖር አለበት። እንደዚያ ሲሆን ነው ሰውን ወይም አድማጭ የሚያዝ የምትችው። እና መሻሻሎች በብዛት የሚጠይቁ ነገሮች አሉ። እንደ ጅምር ግን አሁን ቅርብ ጊዜ ነው የጀመረው፣ ሩቅ አይደለም። 50-60 ዓመት የሆናቸው ሚዲያዎችም ምሉ በኩሌ ናቸው ማለት አይደለም። ብዙ ግድፈቶች፣ ብዙ ጉድለቶች አሏቸው። አሁን እንዲያውም ጥሩ ነው። አሁን እኔ በቃላት አመራረጥም በአነባበብ ስልትም በተለያዩ አቅም በፈቀደ መጠን የምታዘጋጇቸው የምታቀርቧቸው ፕሮግራሞቹ እንዳጀማመር ጥሩ ናቸው። ግን የበለጠ ደግሞ ቀድሞ ለመገኘት ደግሞ ጥረቶች ታክለውበት መሰራት የሚገባቸው ነገሮች አሉ ብዬ አምናለሁ እንጂ እንዳጀማመሩ ጥሩ ነው በእውነት ለመናገር። ሌላው ደግሞ እንደው ከማዋዛት ወይም ደግሞ እያዝናኑ መንፈሳዊነቱን በተወሰነ ጫና አለው እና እንዴት ነበር እናንተ ለምሳሌ ዘና እንዲል ለማድረግ መንፈሳዊነቱ ይጫናል በተወሰነ? አሁን እኔ ካለኝ ግንዛቤ እዚህ ካለው ሁኔታ ሳይ እንደ አለማዊ ሚዲያ ዘና እንዲያደርግ አድርጎ ለማቅረብ ምን ነበር ብትጠቀሙት እናንተ? እኛ እንዳልኩሽ ረጅም ሰዓት በአንድ ሰው አንወስድም ነበረ። 30 ደቂቃ ነች ያለችን። ቢያንስ 3 የተለያዩ መልእክቶችን ወይም ይዘቶችን እናቀርብበታለን ሳይሰለች። ከዚህ በተጨማሪ ግን መንፈሳዊ መዝሙሮች ነበሩ። ይገርምሻል፣ ሙዚቃ መሳሪያ ብቻ የተቀነባበሩ ሙዚቃዎች፣ መንፈሳዊ ሙዚቃዎች ወይም መዝሙሮች ነበሩ። በገና ምናልባት በገና በዋሽንትን በክራርም የተለያዩ አሁን አብርሃም መኮንን የሚባል በጣም ዘማሪ ነበር። የቤተ ክርስቲያን የሰዋሰው ብርሃን ይህን ወልደወልድ ፋይል ፈታ ጓደኛ ነበርና በጣም የመዝሙር ችሎታ የነበረው የራሱም ድርሰቶች ይኖሩ ይችላሉ። አሁን ማስታወቂያ ምስር አሉ እርግጠኛ ሬዲዮ ጣቢያ ይኖራልና በክራር በበገና በዋሽንት የሚጫወተው እንትን ድምፁ ደግሞ ሌላ ነገር ነበረ። በዚህ በተጨማሪ ደግሞ የስብከት ችሎታውም ልዩ ነበረ እና እንዲህ አይነት ስለነበረ ያንን መዝሙሮችን ማብረ እናቀርባለን። ወጣቱ የሚፈልጋቸው ዝም ብሎ እንትን በቃ እኛ ትላልቅ ሰዎች ብቻ የምናዳምጣቸው የቤተ ክርስቲያን ዜማዎች ምናምን ሳይሆን ወጣቱ የሚስቡ መዝሙሮች በወጣቶች የሚዘመሩ መዝሙሮች ነበሩ። የሰንበት ተማሪዎች የሚያቀርባቸው መዝሙሮች ነበሩ። ይገርምሻል፣ በጣም የሚደናንቁ በመሳሪያ የታጀቡ እና ያን ሁሉ እያደረግን ነው። በደረቆ ዝም ብለን መልክቶችን አናስተላለፍም እና መግቢያ ላይ መካከል ላይ ከአንዱ ፕሮግራም ወደ አንዱ ፕሮግራም ስተላለፊ መካከል ላይ ታቀርቢያለች፣ መጨረሻ ላይ ታቀርቢያቸዋለች። ና በተለይ ወጣቱን ለመሳብ ነበር ያን ጥረት የሚደረገው ወጣቱን ለመያዝ። ወጣቱ እንዳልኩሽ የሰንበት ትምህርት ቤቶች በስፋት ተቋቁሞ ስለነበረ በዛ በኩል የምናገኛቸው ወጣቶች መዝሙር ችሎታቸው እንጠቀማለን። እንደገና ደግሞ ወጣቱ ወደ ቤተ ክርስቲያናችን ለመሳብ ሲባል
ዘና የሚያደርጉ እንዳልኩሽ የተለያዩ መዝሙሮችን ሳቢ ሆኑ እንደው ወቅታዊ የሆኑ ነገሮች ሁሉ እያቀረብ ነበር እንጂ በደረቆ ዝም ብለን አንድ 30 ደቂቃውን በአንድ ስብከት ወይም በአንድ መልእክት ብቻ አልነበረም የምናቀርበው። በዛን ወቅት ነው እንግዲህ ከ40 ዓመት በፊት ነው እንግዲህ የምነግርሽ። ዓመት በፊት ሆኖ ምናልባት አሁን 40 ዓመት በእርግጥ ብዙ ሰፊ ጊዜም ስለሆነ ለመሻሻል ብዙ ለውጦች መታየት ነበረበት የሚለው ምናልባት ያስማማል። ለውጦች ምናልባት ጊዜው እናንተ ሩቅ ነው፣ በዛ ጊዜ የነበረ ነው። እንግዲህ 30 ደቂቃ 3 መርሃ ግብር ወይም ደግሞ መዝሙሩም ታክሉበታላችሁ። ምናልባት ይሄ በራሱ እንዳይሰለች ያደርጋል ብዬ አስባለሁ። ምናልባት ለእኛ በጣም አስፈላጊ ነው ወይም ቶሎ መሻሻል፣ ይሄ በጣም ደካማ ጎኑ ነው፣ ቶሎ ቢሻሻል የተሻለ ነው የሚሉት ነው የመጨረሻ እንደው ላርግና ለእኛም ትምህርት ስለሆነ ልምድ ራሱ በራሱ ትልቅ ትምህርት ነው እና እኛም እንድንማር ምልሽ። ሰው ታሪክ ይፈልጋል። ይህ ወጣት ታሪክ ማወቅ አለበት። አብዛኛው ወጣት በአሁኑ ጊዜ ያው እንደምታውቂው በተለያየ ሁኔታ ስለተከፋፈለ ወደ ተለያየ ቦታም ስለሄደ የቤተ ክርስቲያናችንን ታሪክ በሚገባ ጠንቅቆ ያውቃል ብሎ ለማለት በጣም ያስቸግራል። ምክንያቱም አልተነገረውም፣ እንደገና ወደ ሌላ አቅጣጫም እየሄደ ነው። ወጣቱን ለመያዝ የሚደረግ ጥረትም አሁን አሁን ነው እንጂ ባለፉት የተወሰኑ ዓመታት በፊት በጣም እንግዲህ ከቤተ ክርስቲያናችን ድክመት ሳይሆን ከሁኔታው የተነሳ አስቸጋሪ ስለነበረ ወጣቱን ለመያዝ ለመሳብ ከባድ ነበረ እና ታሪክን የቤተ ክርስቲያናችን ታሪክን ለማሳወቅ የተደረገው ጥረት አናሳ ነበር ማለት ይቻላል። በዚህ ምክንያት ወጣቱን አልያዝነውም። አሁን አሁን ግን ምናልባት ከሁለት ዓመቱ ወዲህ ግን አይተሽ እንደሆነ የሆነ ነገር ተፈጠረና በዚህ ምክንያት ወጣቱም ሌላውም ሕዝብ ወደ ቤተ ክርስቲያናችን ተመልሷል። አሁን የመንገዱ ሲታይ መስቀል ያላደረገ ወጣት አታገኝም። ኢቨን በቴሌቪዥን ምናምን የቀርቡ አዘጋጆች እንኳን ሲታይ መስቀላቸውን አድርገው ነው። በፊት ግን ይከለከል ነበረ እንዳታደርጉ ተብሎ የተቀጡ ጋዜጠኞች እንደነበሩ ከቅርብ ዓመታት በፊት አስታውሳለሁ። አሁን ግን ያ ሁኔታ ከተፈጠረ ወዲህ ግን አሁን ወጣቱ ሁሉም ትላልቅ ሰዎችም ቢሆኑ ወደ ቤተ ክርስቲያናችን ተስቦ መጥተዋል። ለቤተ ክርስቲያናችን የማይቆረቆር ወጣት ትላልቅ ሰው የለም ማለታችን በአሁኑ ጊዜ ይቆረቆራል፣ ተቆርቋሪ ነው። በተለይ ወጣቱ በጣም ወደ ቤተ ክርስቲያናችን ተመልሷል። ነገር ግን የበለጠ ደግሞ እንዲሳብ የተለያዩ በሚዲያችን እንዳልኩሽ ደረቅ ያሉ ነገር ቤተክርስቲያናችን የሚያሳውቁ አሁን እንግዶችን ታሪክ የሚያውቁ የቤተክርስቲያናችን የጽንቱን ማስረዳት የሚችሉም እየጋበሽ የተለያዩ ሰዎችን ብታቀርቢ ለወጣቱ ተገቢ የሆነ ትምህርት እንዲሰጡ ማድረግ ይቻላል እና የእንግዳ መድረክ ቢኖር እንግዶችን እንዳልኩሽ በጣም የሚንዛዛ ሳይሆን ሊቃውንት አሉ፣ ሌሎች ምእመናንም አሉ። ረርሰሽ የጋበሽ ማነጋገር፣ ስለ ቤተ ክርስቲያናችን የሚያውቁትን ለወጣቱ እንዲገልጹ ማድረግ፣ ቤተ ክርስቲያናችንን ምንነት ማሳወቅ፣ አሁን ያለው ምን መታረም አለበት ወይም ደግሞ ምን መሻሻል አለበት ብለው የሚሉትንም እንዲናገሩ ማድረግ እና ይህንና ይህንን የመሳሰለው መግለጽ የሚቻልበት መድረክ ቢኖር፣ አሳታፊ የሆነ መድረክ ቢኖር በጣም ጥሩ ነው ማለት እችላለሁ። እንግዶችን መጋበዝ በጣም አስፈላጊ ነው። ጥሩ፣ በጣም አመሰግናለሁ። እንደው ለእኛም አንድ ግብዓት ነው ብዬ ነው ሳላነሳ ባላልፈው ደስ የሚለኝ። ተቀጥተው ያውቃሉ ወይ? በስራ አዘጋጅ ሆነው ወይም ደግሞ በሬዲዮም ሊሆን ይችላል፣ በፕሪንቱም ሊሆን ይችላል። አሁን ስለዚህ ነው እዚያው ኢትዮጵያ ሬዲዮ ስላለው አይደለም ነግሬሽ፣ የእኛን በፊት የነበረው ነው። እዛ ያ ሌላ ራሱን የቻለ እንትን የሚጠይቅ ነው። ግን እዚህ ተቀጥቻለሁ፣ ቅድም አንስቼ ነበረ እና በአዲስ ዘመን ጋዜጣ እጽፍ ነበረ። ለምሳሌ ካስጠየቁኝ ካስቀጡኝ መካከል የተወሰኑትን ባነሳ በዓላት ሲበዙ የሚል አንድ ርዕስ የያዘ ጽሁፍ በአዲስ ዘመን ጋዜጣ ወጣው። ምክንያቱም በዛን ጊዜ
ወር እስከ ወር ድረስ በዓል ነው። ልደታ፣ በዓታ፣ ገብርኤል፣ ሚካኤል ምን እያልሽ ገጠሩ በሙሉ ገበሬው እንዲህ ስትዩ አይሰራም። እዚያው ገጠር ያሉ ካህናት ደግሞ ይህንን በዓል ነው ምናምን ስለሚሉ ገበሬው ካህናቱን ደፍሮ የነሱን አልሰማም ብሎ ስራውን መስራት አይችልምና ብዙ እድገት እጥረት ነበር ማለት ይቻላል። እና ይህን እንግዲህ ሰዎች ከገጠርም ሲመጡ ይነግሩኛል፣ እኔም ከምሰማው እና አንድ ጊዜ በዚህ ላይ ለምን አልሰራም ብዬ በዓላት ሲበዙ ብዬ ርዕስ በመስጠት ጻፍኩ። ምንድን ነው መቀነስ አለበት? ትላልቅ በዓላት ተመርጠው ህዝቡ በዚህ በዚህ በዓል እንዳይሰራ ቢደረግ፣ እነዚህ እነዚህ ግን ብዙ ክብደት አላቸው የማይባሉ በዓላት ግን እንዳትሰራ ወይም እንዳታርስ ብሎ ገበሬውን መከልከል አግባብ አይደለም በሚል ይዘት ያለው ጽሁፍ ነው ያቀረብኩትና ነገር ግን እንግዲህ ላይ ድረስ ይሰማል። ብፁዕ ቅዱስ ፓትርያርክ ያኔ አቡነ ቴዎፍሎስ ነበሩ። ይደርሳቸዋል እሳቸው ግን ስለሚያውቁ በእኔ ላይ እሳቸው እንትን አሉ ብያለንም። ግን በኋላ በጉባኤ እንዲታይ ተብሎ ሊቀ ጠበብት አያሌው ታምሩ የበላይ ሰብሳቢ ሆነው ይቀመጣሉ። አምስት የኮሚቴ አባላት ያሉ ናቸው። ተጠራው ሁለት ቀን የተጠራው አስተያየት በዛ ላይ ለምን እንደዛ እንደጻፍኩ አስረዳው። በኋላ ግን በሶስተኛው ስብሰባ ላይ ያው የልጅነት ሁኔታ ነው በሚል ይመስለኛል 150 ብር ተቀጥቻለሁ። 150 ብር ተቀጥቻለሁ። እዚህ ሌላ ደግሞ አሳን መብላት በብልሃት ነው የሚል ርዕስ ያለው ጽሁፍ ደግሞ ጻፍኩ። እሱ ምንድን ነው አከራካሪ ጉዳይ ነበር። ግማሹ በአብይ ጾም አሳ ይበላ የሚል አለ፣ ቢበላ ችግር የለውም የሚል አለ። ግማሹ ደግሞ አይ አሳማ እንዴት በጾም ይበላል የሚል ነገር ነበረና እኔ ግን ዝም ብዬ ርዕሱ እንዲስብ ብዬ አሳን መብላት በብልሃት አልኩና ርዕሱን ሰጠሁና ያው ያልኩሽን ነገር የትኛው ነው ትክክሉ፣ ይሄ ግልጽ መሆን አለበት በሚል ትንሽ ጠንከር ያለች ጽሁፍ ነች ጻፍኩ። እሱ ማስጠራኝና እንደዚሁ ጉባኤ ላይ ቀርቤ ማስጠንቀቂያ፣ እሱም በማስጠንቀቂያ ነው የታለፍኩት። ሌላ በመንግስት በኩል የጠየኩበት እዚህ ሆኜ ነው እንትን በዛን ጊዜ አሁንም አለ ክፍት ስራ ቦታ ማስታወቂያ በሚወጣበት ጊዜ ይህን ያህል ጊዜ ስራ ልምድ ያለው ምናምን ነው የሚላል። ከዩኒቨርሲቲ ግራጁዌት አድርጎ ከሃይስኩልም ግራጁዌት አድርጎ ሲወጣ ስራ አያገኝም። ስራ ለማግኘት ደግሞ የስራ ልምድ ከተባለ ወይ ስልጠና ካልተሰጠው ይሄ ወጣት እንዴት አድርጎ ነው የስራ ልምድ የሚያገኘው በሚል ጻፍኩ። ጠንክር ያለ ከመንግስት ጋር ነው እና እንዴት እንደዚህ ተብሎ ይጽፋል ተብዬ እዚህ የአዲስ ዘመን ጋዜጣ ትዝ ይለኛል አዘጋጁ ብርሃኑ ዘሪሁን የሚባል ነበረ። እነ ጳውሎስ ኞኞ ነበሩ፣ እነ ሙልጌታ ምናምን ኮሚቴ፣ እነ በዓሉ ግርማ ሁሉ ነበሩና እዚያ ቀርቤ እንግዲህ ልጅ መሆንም እንትን ይላል። በጣም ተግሳጽ ሁለተኛ እንደ አይነት ጽሁፍ ብትጽፍ ብታደርግ ተብዬ የተወቀስኩበታል። እና እንዲህ እንዲህ የመሳሰሉ አሉ። በእርግጥ ያጋጥሙሻል አንቺ ያዘጋጅ ስትሆኝ እንደው ብዙ ነገር ምን የተማርንበትም በእኛም እንዲሁ ከጋዜጠኝነት ጋር በተያያዘ ያው የእኛም ስራ እዛው ላይ ስለሆነ እንደው የእርሶም የቀድሞ አገልግሎት በዚሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሬዲዮ ላይም ስለነበረ ብዙ ልምድ የምንጋራበት ነው። እኛም ያው ተመልካቾችን ብዙ እንደሚማሩበት አምናለሁ። ወደኋላም ብዙ ነገር አስታውሰውናል። ምናልባት ትልቅ ዛሬ ላይ ሊታወሱ ልናስታውሳቸው ትላንት ትልቅ ውለታ ውለው ያለፉም ስለሆኑ እንድናስታውሳቸውም አድርገውናል። ጥሬንም አክብረው እዚህ ተገኝተው ይህን የመሰለ ቆንጆ ውይይትም እንድናደርግ እድል ስለሰጡኝ ግን አቶ ሙሉጌታ ወልደ ሚካኤል በአድማጮች ስም በተመልካቾች ስም እጅግ አድርጌ አመሰግናለሁ። ይህንም እንግዲህ ቁም ነገር ይዞልን ይቀርባል ብላችሁ ስለጋብዛችሁኝ ያን ያህል እንኳን ቁም ነገር ያለው መልእክት የሚያስተላልፍ መግለጫ ሰጥቻለሁ ባለልም፣ ግን አክብራችሁ ስለጋብዛችሁ እኔም ከልብ የቤተ ክርስቲያናችንን የሚዲያ አባላትን ከልብ አመሰግናለሁ። አንቺን በተለይ ስለጋብሽኝ አመሰግናለሁ። ክቡራን ተመልካቾቻችን ከአቶ ሙሉጌታ ወልደ ሚካኤል ጋር በቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ፕሮግራም የሬዲዮና የጋዜጣ ዝግጅት አስመልክቶ ያነሳናቸውን ርዕሰ ጉዳዮች በዚህ ቋጭቻ ያለኝ። ሳምንት በሌላ መርሃ ግብር ጠብቃችኋለኝ። ሰናይ ጊዜ። በእርሷ ደስ ይበለን በሰንበተ ክርስቲያን።